እሺ አሁን ደግሞ ማቀርብላችሁ ስለ አንድሮይድ ዩአይ የሚባለው ወይም ስለ አንድሮይድ ዩዘር ኢንተርፌስ አወራችኋለሁ ወይም እናያለን ማለት ነው። ስለዚህ አንድሮይድ ዩአይ የሚባሉት ውስጥ ሜጀር ከሚባሉት ውስጥ የመጀመሪያዎቹ በተን፣ ቴክስት፣ ኢሜጅ በተን፣ ታንግል በተን፣ ራዲዮ በተን፣ ቼክ ቦክስ፣ ስፓነር እና ሬቲንግ ባር፣ ፕሮግረስ ባር፣ ዳታ ፒከር የመሳሰሉት የሚባሉ አሉ። ስለዚህ ከነዛ ውስጥ የመጀመሪያ የሆነውን በተን ስለሚባለው እናያለን ማለት ነው። ስለዚህ በተን የሚባለው አንድሮይድ ስታንዳርድ የሆነ በተን ነው። ስለዚህ በተኖቹን እንዴት አድርገን መስራት እንደምንችል እናያለን ማለት ነው። ስለዚህ እዚህ ጋር የሰራ ነው ፕሮጀክት አለ። እሱ ላይ አድ አድርገን እናስገባለን ማለት ነው። ስለዚህ በተን ለማስገባት በኤክስኤምኤል ኮድ በተን በሚል እናስገባለን። ዊድዙ ዋርፕ ኮንቴንት ማድረግ ይችላለሁ። ሃይቱን ዋርፕ ኮንቴንት ማድረግ ይችላለሁ። ዴን መጨረሻ ላይ እቺኛዋን እዘጋታለሁ ማለት ነው። ስለዚህ በዚህ መልኩ መስራት ይችላለሁ። ስለዚህ እንደምታዩት እዚህ ጋር በተን ሰርቶልኛል። ስለዚህ ለዚህ በተን ቴክስት አስገባለሁ። ስለዚህ ቴክስት የሚለውን ካስገባው በኋላ ቴክስቱ ምን ይሁን? ስለዚህ እዚህ ጋር ኮቴሽን ውስጥ ቴክስት ማስገባት ይችላለሁ የሚፈልገውን ኦር በቀላሉ የአፕሊኬሽኑ ስም እዚህ ጋር አድ ማድረግ ይችላለሁ። ኦሬዲ ስትሪንግ ውስጥ ያለ የአፕሊኬሽኑ ስም አለ፣ እሱን አድ ማድረግ ይችላለሁ። ኦር የራሴ የሆነውን ማስገባት ይችላለሁ። ስለዚህ የአፕሊኬሽኑ ስም አክቹአሊ እዚህ ጋር ኤምኤስ ነው። ስለዚህ ኤምኤስ የሚል ቴክስት ይዟል ማለት ነው። ስለዚህ ለዚህ በተን ሌላ የተለያዩ ፊቸሮች እንጨምርለትና ከኮድ ጋር እንዴት ኢምፕሊመንት እንደምናደርገው ለማየት እንሞክራለን ማለት ነው። ስለዚህ እዚህ ጋር ማሪጅን አለው። ማሪጅን ማለት ከአንደኛው ኮንቴንት ወይም ከአንደኛው ቪው ወይም ከአንደኛው ዩአይ ጋር ያለው ኢንተራክሽን ምን አይነት ኢንተራክሽን ይኑር ወይም ርቀታቸው ወይም ጋፓቸው ምን ያክል ይሁን የሚለውን እዚህ ጋር በማሪጅን ማስተካከል ይችላለሁ። ወይም ማሪጅን ሌፍት ለምሳሌ ከፓረንቱ ወይም ከፓረንት ማለት እንችላለን ወይም ስክሪናችን በምን ያክል ፐርሰንት ወደ ጎን ይሄድ የሚለውን እዚህ ጋር ካልኩሌት አድርገን መስራት እንችላለን። ለምሳሌ 50 ዲፕ ካልኩት 50 ዲፕ ወደ ጎን አክቹአሊ የምጠቀምበት ኮንስትሬንት ላይአውት ስለሆነ ኮንስትሬንት ላይአውት ላይ እንደዚህ አይነት ፊቸሮችን በጣም ለምሳሌ ሊኒየር ላይአውት ላድርገው። ሊኒየር ላይአውት ላይ ሳረገው ከፓረንቱ በጎን በኩል መጥቷል ማለት ነው። ስለዚህ ማርጂን ላይአውት መጠቀም ይችላል። ግን ማርጂን ላይአውት መጠቀም የምችለው በምን ጊዜ ብቻ ነው? በሊኒየር ላይአውት ወይም ሪላቲቭ ላይአውት በፍሬም ላይአውት በመሳሰሉት ጊዜ ነው መጠቀም የምችሉት። ያለበዛ ግን ድራግ ኤንድ ድሮፕ በማድረግ በኮንስትራንት ላይአውት ከሆነ መጠቀም እንችላለን። እዚህ ጋር እንደምታዩት እዚህ ጋር ክሊክ ሳረግ የትኛው ፖዚሽን ላይ ወይም የትኛው ላይ እንዳደረኩኝ እዚህ ጋር ግራፊካል በሆነ ወይ እዚህ ጋር ያሳየኛል። አፕ ኔም ላይ ክሊክ ሳረግ አክቹአሊ አፕ ኔም ላይ ሳረግ ምንም እዚህ ጋር በቀላሉ ማየት ይችላል። ኦሬዲ ያስገቧቸው ወይም ዲክሌር የተደረጉትን እዚህ ጋር ያመጣልኛል። ዲክሌር ያልተደረጉት ወይም ባይ ዲፎልት ያሉትን እዚህ ጋር ያመጣልኛል። ኦር ኦል አትሪቢዩት የሚሉትን በዚህ መልኩ ያመጣልኛል። አክቹአሊ እዚህ ጋር የሚገኘውን የቴክስት ከለሩን የባክግራውንድ ከለሩን መቀየር ይችላል። ለምሳሌ ቴክስት ብዬ ቴክስት ከለር ምን ላድርገው? ለምሳሌ አክቹአሊ እዚህ ጋር መምረጥ ይችላለሁ። እዚህ ጋር ከመረጥኩ በኋላ እቺኛው አረንጓዴ ወይም ሰማያዊ ምልክቷ ስትመጣልኝ ሪሶርሴን በቀላሉ ማግኘት እችላለሁ። እዚህ ጋር ኦሬዲ ክሬት የተደረጉ ሪሶርሶች ናቸው። ከጎን ግን ከስተም በራሴ የሆነ ከስተማይዝ የሆነ የከለር አሬንጅመንት መፍጠር እችላለሁ። ስለዚህ እሱን በማድረግበት ጊዜ እዚህ ጋር እንደምታዩት ሃሽ ተጠቅሞ የራሱን የቻለ ከለር ሰጥቶኛል ማለት ነው። ስለዚህ በቀላሉ በዚህ መልኩ ከለሮቹን ሴት ማድረግ እችላለሁ። ዴን ባክግራውንዶቹንም ማስተካከል እችላለሁ። ባክግራውንዱን እዚህ ጋር እንደምታዩት ከለሮች ያስመርጠኛል። ከነዛ ከለሮች ውስጥ አንዱን መጠቀም እችላለሁ። የቴክስቱን ባክግራውንድ መቀየር እችላለሁ። ስለዚህ በዚህ መልኩ የቴክስታችንን የከለር ሳይዟችሁንም መቀየር ትችላላችሁ። ለመቀየር ቴክስት ሳይዝ ትሉታላችሁ። ዴን የሳይዛችሁን መጠን እዚህ ጋር ኤስፒ በመጠቀም ማሳደግ ትችላላችሁ። ኤክስትሪምሊ ለማሳደግ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ዴን መጨረሻ ላይ ስታይል የቴክስታችን ስታይል
መቀየር እንችላለን ለምሳሌ ቦልድ ኢታሊክ ኖርማል ማድረግ እንችላለን ሶ በዚህ መልኩ ኤክስኤምኤል ኮድ ላይ በዚህ መልኩ መጠቀም እንችላለን ሌላ ደግሞ ሜጀር የሆነው ነገር ወይም መጀመሪያ ላይ ማድረግ ያለብን ምንድነው አይዲ መስጠት ስለዚህ ይሄኛውን ኤክስኤምኤል ላይ ኮዳችን ላይ ስንጠራው በዚህ አይዲ ስለሆነ አይዲ ማስገባት አለብን ሶ አይዲ ካለም በኋላ ስላሽ at plus id ካለም በኋላ የአይዲያችንን ስም ለምሳሌ በበተን ብለን እንስጠው ስለዚህ ኦሬዲ ምንም አይነት ስህተት የለውም ኦሬዲ ትክክል ነው ሶ እቺ በተን ስትነካ ምን አይነት ነገሮች ይኑሩ የሚሉን ኤግዛምፕል ኮድ ላይ ሰራነው ወደ ዩዘር ኢንተርፌስ እናደርጋለን ማለት ነው እስከዛ ኢሙሌተራችንን እናስነሳና ኮዳችንን መጻፍ እንጀምር ማለት ነው እሺ ሶ ባለፈው አስታውሳችሁ ከሆነ ስለ ኢንቴንት ወይም ስለ አንድሮይድ ላይፍ ሳይክል ስናወራ የተለያዩ ነገሮችን አውርተን ነበር ኦን ስታርት ኦን ሪዚዩም ኦን ፖዝ ስለዚህ ኦን ክሬት ላይ እንሄዳለን ማለት ነው ስለዚህ ይሄኛው ኦን ክሬት ስቴት ነው ልክ አፕሊኬሽኑ ክሬት ሲደረግ ምን አይነት ነገሮችን ያሳይ የሚለው ነው ስለዚህ ይሄኛው ኮድ አያስፈልገንም ለመጠቀም ሁለት አይነት መንገዶችን መጠቀም እንችላለን አንደኛ ኤግዛምፕል ኮዳችን ላይ አሁን ክሊክ ሊስነር ላይ መጠቀም እንችላለን ኦር ኤግዛምፕል ላይ በተኑ ክሊክ ሲደረግ ሊስን ማድረግ እንችላለን ኦር ጃቫ ኮዳችን ላይ በቀላሉ ቫሪያብሉን ዲክሌር አድርገን የምንፈልገውን ኢቨንት መስራት እንችላለን ኦር ክሊክ ሊስነር ኦር ሎንግ ክሊክ ሊስነር መጠቀም እንችላለን ስለዚህ መጀመሪያ ኦን ክሊክ ሊስነር በኤግዛምፕል ላይ እንዴት እንደሚሰራ ለማየት እንሞክር እዚህ ጋር እንመጣና ምንድነው የምንለው አንድሮይድ ወይም ኦን ክሊክ ማለት እንችላለን ኦን ክሊክ በምንልበት ጊዜ ስሙን መጥቀስ ያስፈልጋል ለምሳሌ ስሙን ምን ልበል MSN የሚል ስም ሰጠዋለሁ ጀስት እዚህ ጋር እንደምታዩት ምንም አይነት ወይም ዲክሌር እንዳልተደረገ ያሳየኛል ስለዚህ ይሄንን ጃቫ ኮድ ላይ ሄጄ ኢምፕሊመንት ማድረግ አለብኝ ማለት ነው ስለዚህ ባዶ ቦታ ላይ ወይም ኦን ክሬት ላይ አይደለም ጀስት ባዶ ላይ እዚህ ላይ ማለት ነው ኢምፕሊመንት የተደረገበት ላይ ምን አረጋለሁ ባዶ ቦታ ላይ እመጣለሁ ማለት ነው ኦን ክሬትም ላይ አይደለም ጀስት አክቲቪቲ ያለበት ወይም ኤግዛምፕል ወይም ሜን አክቲቪቲ ያለበት ላይ እመጣና ባዶ ቦታ ላይ ፐብሊክ void መጠቀም እንችላለን void ማለት ሪተርን ፖይንት የሌለው ማለት ነው ስለዚህ void ከተጠቀምኩ በኋላ ቀደም የጻፍኩት MSN ነው ስለዚህ MSN ካልኩኝ በኋላ ብራኬት ከፍትና በካፒታል ቪው እንጽፋለሁ then ቫሪያብሉን ቪው ማለት ይችላልው then ቅንፍ ከፍቼ በዚህ መልኩ ጨርሳለሁ ማለት ነው ስለዚህ ይህ የኔ ሊስነር ነው ማለት ነው ስለዚህ ይሄኛው ስለዚህ እዚች ጋር ምን ጽፋለሁ ማለት ነው ኦን ክሊክ የሚለውን ሜሴጅ በጻፍ ይችላልው ማለት ነው ዜን ተመልሼ እዚህ ጋር ስመጣ እዚህ ጋር ቀይ ምልክት አሳይቶ የነበረው ኦሬዲ ጠፍቷል ስለዚህ ላውንች እናርገውና ያለውን ውጤት ለማየት እንሞክር እንደምታዩት እዚህ ጋር በተኑ ኦሬዲ ክሬት ሆኗል then ክሊክ ሳደርገው ኦኬ ኤግዛምፕል ላይ የመጣው ቀጥታ ጃቫው ላይ አክሰስ አድርጎልኛል ማለት ነው ስለዚህ በዚህ በቀላሉ መንገድ መስራት ይችላልው ማለት ነው ይሄ አንደኛው ሜተድ ነው ማለት ነው ሁለተኛው ሜተድ ደግሞ ይሄኛውን ኤግዛምፕል ኮድ ላይ ጻፍኩትን ላጥፋ እዚህ ጋር እንደምታዩት ቅድም ቢጫው ነው ነበር አሁን ግን አክሰስ እየተደረገ ስላልሆነ ጀስት የሆነ ብለር ነገር ሆኗል ማለት ነው ዜን እዚህ ውስጥ ዲክሌር ለማድረግ በተለይ እዚህ ውስጥ ዲክሌር ማድረግ ከፈለኩኝ በቀላሉ እዚህ ጋር መጣና ሜን አክቲቪቲ ላይ ወይም የሜን አክቲቪቲ ኦን ክሬትም ስቴት ሳይሆን ጀስት አፕሊኬሽኑ ክሬት ሲደረግ አክቲቪቲውን ምን እንለዋለን ማለት ነው በካፒታል በተን ብዬ ጽፋለሁ ዜን ቫሪያብሉን በተን ብዬ መስጠት ይችላልው then on create state ላይ ምን ብዬ እመጣለሁ መጻፍ ይችላልው በተን ወይም ዲክሌር ያረኩትን በተን እዚህ ጋር ልዩነት አላችሁ ይሄኛው በካፒታል ነው ይሄኛው በስሞል ነው ስለዚህ አክሰስ ማድረገው በስሞል የሆነ ሌተሮቹ ነው ማለት ነው ስለዚህ on click listenerን ከፈለኩኝ ምን ማለት ይችላልው አሁን መጀመሪያ ኦን ማለት ሳይሆን የሚጠበቅብኝ ሴት ነው ሴት ኦን ክሊክ ሊስነር ነው ስለዚህ እሱ መጻፍ ይችላልው ኦር ከምርጫዎች ውስጥ መምረጥ ይችላልው then new on then on ስጽፍ ወይም በካፒታል ኦን ስጽፍ
ለምድር ያልመጣው new on what happened? እስቲ እንደገና ጽፌ ልሞክር set on click listener ከማለቴ በፊት new ማለት አለብኝ new on click okay በካፒታል new በካፒታል መጻፍ የለባትም I forget that ስለዚህ new ካልኩኝ በኋላ በስሞል ሌተር new ካልኩኝ በኋላ በካፒታል ሌተር on click listener የምትለውን ጽፋታለሁ ማለት ነው then እሱም በመመርጥበት ጊዜ በቀላሉ ሊስነሩን በዚህ መልኩ ያዘጋጅልኛል ማለት ነው then ቀደም ከታች የጻፍኩት ኮድ አለ ይሄኛው ኮድ ኦሬዲ አክቲቪቲ አይሆንም መጀመሪያ ቼክ እናርገው ምክንያቱም ትክክለኛ ሰርቷል አልሰራም የሚለውን ለማየት እንሞክር አዲስ ኢሙሌተር ጀስት ክራሽ እየሆነ ነው መጀመሪያ ማድረግ ያለብኝ ረስቻለሁ ስለዚህ ኢኒሻላይዝ መደረግ አለበት በተኑ ሊስን ከመደረጉ በፊት ኢኒሻላይዝ መደረግ አለበት ሶ ኢኒሻላይዝድ ለማድረግ ጀስት በተን ከጻፍኩኝ በኋላ find by id የሚለውን ጽፋለሁ then r.id dot ካልኩኝ በኋላ በተን የሚለውን አስገባለሁ ማለት ነው then quotation አድርጌ ጨርሳለሁ ማለት ነው ስለዚህ ይሄኛው ኢኒሻላይዝድ ካልተደረገ በተን አክሰስ ማድረግ አይቻልም ስለዚህ እንደምታዩ በተኑ ምንም አይነት ሊስነር የለውም ወይም ምንም በተኑ ክሊክ እንደተደረገ ያስታውቃል ግን ምንም አይነት ሪዛልት የለውም then እቺኛውን ኮድ አስገባታለሁ ማለት ነው እዚህ ጋር ኤክስ እያሳየኝ ነው ይሄንን ኤክስ ለማጥፋት እዚህ ጋር ሜን አክቲቪቲ መጨመር ይችላል ማለት ነው then ኮዱ በዚህ መልኩ ፊክስ ይሆናል ማለት ነው እንደምታዩት ኢንስቶል ያደረጋ ነው then ላውንች አድርጎታል እዚህ ጋር በመነኩበት ጊዜ ምን ሆኗል ማለት ነው ከኦን ክሬት ስቴት ላይ ምን ሆኗል በተን ክሊክ እንደተደረገ በዚህ መልኩ ሪዛልት ያሳየኛል ማለት ነው እዚህ ጋር ሜሴጆቹን ብቻ ሳይሆን መቀየሩት የፎንቱንም ፕሮፐርቲዎች መቀየር ትችላላችሁ ለምሳሌ በተን ዶት ሴት ኢኔብል ማድረግ ትችላላችሁ ወይ ኢኔብል ማለት በተኑ ክሊክ እንዳይደረግ ምን ማድረግ ትችላላችሁ ሴት ማድረግ ትችላላችሁ እዚህ ጋር እንደምታዩት ቡሌቲንግ ነው ሴት ኢኔብል ብሎ ቡሌቲንግ ነው ቡሌቲንግ ማለት ትሩ ኦል ፎልስ ነው ስለዚህ ከሁለት አንዱ ነው መጠቀም ትችሉት ስለዚህ ትሩ ከሆነ ኢኔብል ይሆናል ማለት ነው ፎልስ ከሆነ ግን ሴት ኢኔብሉ ፎልስ ይሆናል ማለት ነው ስለዚህ በተኑም በመነኩበት ጊዜ ወይም ባክግራውንዱን ኦሬዲ ስለቀየር ነው እንጂ የኛውን አሳያችሁ ነበር ባክግራውንዱ ለምን አናየው ትሩ በተኑ ክሊክ ሲደረግ ምን እንዲሆን ሴት ኢኔብሉ እንዲቀየር ማለት ነው then ባክግራውንድ ላይ ያስገባነውን እናጠፋዋለን ምክንያቱም ትክክለኛውን የሆነውን ሪዛልት እንድናየው ማለት ነው በተኑን ክሊክ እናደርጋለን ኦሬዲ አሁን ምን ሆኗል ሴት ኢኔብሉ ትሩ ሆኗል ፎልስ ሲሆን ደግሞ ያለውን ሪዛልት እንየው ሴት ኢኔብል ፎልስ ምን ሲሆን አሁን ክሊክ ሲደረግ ማለት ነው አያችሁት አሁን ይሄኛው በተን እንደገና አይነካም ምክንያቱም ምን ሆኗል ዲሴብል ሆኗል ማለት ነው ኦሬዲ ቴክስቶቹን ነበር የሚቀይራቸው ቴክስቶቹን በጣም ያደበዝዛቸዋል ኦሬዲ አሁንም ቦልድ ነው I think this is the normal one ስለዚህ ሞር አሁን ያለውን ልዩነት በደንብ ታዩታላችሁ እዚህ ጋር እንደምታዩት የቴክስቱ ቪዚቢሊቲ ምን ሆኗል ማለት ነው ኦሬዲ ጠፍቷል ምክንያቱም ኢኔብሉ ምን ስለሆነ ፎልስ ስለሆነ ማለት ነው ስለዚህ በዚህ መልኩ ከስተም ማድረግ ትችላላችሁ ሌላ ምን ማድረግ ትችላላችሁ ቪዚቢሊቲውን እንዲታይና እንዳይታይ ማድረግ ትችላላችሁ ስለዚህ በተን ካላችሁ በኋላ ሴት ቪዚቢሊቲ ሶስት አይነት ምርጫ አላችሁ ቪዚቢሊቲ ጎ ማድረግ ትችላላችሁ ኢንቪዚብል ማድረግ ትችላላችሁ ቪዚብል ማድረግ ትችላላችሁ ሶ አሁን ለምሳሌ ይሄ በተን ሲነካ ምን እንዲሆን ፈልጋለሁ ጎን እንዲሆን ፈልጋለሁ then ጎን አረኩት ቪዚቢሊቲ ምን እንዲሆን ጎ እንዲሆን እንዲጣፋ ማለት ነው
ሶ ያለውን ሪዛልት ምን አይነት ሪዛልት እንደሚያመጣ እናየዋለን ማለት ነው። ቪዚቢሊቲውን ጎ ያረጋል። መጀመሪያ ምን ያረጋል? ኦን ክሊክ የምትለው ሜሴጅ ሪሊዝ ካረጋት በኋላ ቪዚቢሊቲውን ያጠፋታል ማለት ነው። እንደምታዩት ሜሴጁ መጥቷል። ቪዚቢሊቲው ኦልሬዲ ጋውን ሆኗል። ስለዚህ በተኑ ለመመለስ በቀላሉ እዚህ ጋር ምን እናረጋለን ማለት ነው? ቪዚብል ማድረግ እንችላለን ማለት ነው። ስለዚህ ቪዚብል ሲሆን መታየት ይችላል ማለት ነው። ስለዚህ በቀላሉ በዚህ መልኩ መስራት እንችላለን ማለት ነው። ስለዚህ ይህንን ቴክስቶቹንም በቀላሉ በዚህ መልኩ ማምጣት ሀይድ ማድረግ ያስችለናል ማለት ነው። ስለዚህ ኮዳችን ላይ በዚህ በቀላሉ መስራት እንችላለን። ማናቃቸውንም ወይም ገና ያላየናቸው ካሉ ደግሞ ለማየት ሞክር። ሌላ እዚህ ጋር ሴት ቴክስት የሚባል አለ። ሴት ቴክስት የሚባለው ቴክስቶቹን አድ ማድረግ የሚያስችላችሁ ነው። ለምሳሌ እዚች ጋር ያለችዋን ከምጽፋት እዚህ ጋር አርጋትና ምን እንዲሆን የበተኑ ስም ምንድን ነበር? ኤምኤስ የሚለውን ወደ ምን እንዲቀይረው ወደ ኦን ክሊክ የሚለውን ወይም ክሊክ የሚለውን እንዲያደርግልኝ ማድረግ እችላለሁ። ግን ምን ሲሆን ነው? አሁን ክሊክ ስቴት ላይ ነው ማለት ነው። ሌሎቹንም ማየት እንችላለን። ዶት አድርገን ያሉትን ሊስቶች ወደታች በመዘርዘር ማየት እንችላለን ማለት ነው። ኦን ክሊክ ብቻ ሳይሆን ኦን ሎንግ ክሊክም ማድረግ እንችላለን። ሎንግ ክሊክ ሲያደርግ ምን አይነት ፊቸር ይኖረው የሚሉትን እዚህ ጋር ለማየት ወይም ማየት እንችላለን ማለት ነው። እና ብዙ አይነት እንትኖች አሉ፣ ግን እያንዳንዱ የራሱ የሆነ ቅድመ ተከተል አላቸው ወይም የራሳቸው የሆነ ሩል አላቸው። ስለዚህ እነዛን የሚያስፈልጉትን ሩሎች ካስገባችሁ በቀላሉ መስራት ያስችላችኋል። የሪዛልቱን ለማየት ያክል ልክ ክሊክ ሳረጋት ምን ሆነ? አሁን ክሊክ የሚል ወደዛኛው ቴክስት ተቀየረ ማለት ነው። ስለዚህ የዚህን በተን ቴክስት ሳይሆን ከላይ የሚገኙትንም ሄሎ ኢትዮጵያ የሚለውንም ቴክስት መቀየር እችላለሁ። ግን እሱን ለመቀየር ምን ማድረግ አለብኝ? አይዲ ሰጥቼ እዚህ ጋር ዲክሌር ማድረግ አለብኝ። ያለበዛ ግን ኤክስኤምኤል ላይ ያሉትን ኮዶች ቼንጅ ማድረግ አልችልም። ኦልሬዲ እዚህ ላይ ገብቼ ካልሆነ በቀላሉ ማስተካከል አልችልም። ግን ጃቫ ኮዳችን ላይ ሆነን በቀላሉ ማስተካከል እንችላለን ማለት ነው። ስለዚህ በሚቀጥለው ደግሞ ቴክስትን እና ቴክስት ኤዲትን እንዴት አድርገን ማስተካከል እንደምንችል ስለምናይ እዛ ላይ ደግሞ የተለያዩ ፊቸሮችን በተኑ ሲነካ ስለምንሰራው እዛ ላይ እናያችኋለን። ስላዳመጣችሁኝ አመሰግናለሁ። ስለ በተን ያቀረብኩላችሁ ይህን ይመስል ነበር።